ይሆናል። የኔ ቆንጆ ብለህ አባብል እንጂ አባብላት ከጎን ሆናት ብላችሁኛል። የኔ ቆንጆ ሁሌ ነው ማባብልሽ። እንዴት እንደማባብልሽ ሹሩሩ ነው የምልሽ። እንደዚህ እንዳምትይ ቁጭ አድርጌ እንዳምትይ ሹሩሩ ሹሩሩ ብዬ ማለት ነው ሳለቅስ የኔም አባት ሄደብኝ ብላለይ በኮሜንት። አይዞሽ እህቴ ዋኔ፣ እንኳን በሀገሬ ላይ ሁኛ አባቴን ቀብር ያለው እህቴም ደግሞ አለች እዛ ሁና ያልቀበረችው ማለት ነው። እና ብዙዎቻችን አባታችንን ላንቀብር እንችላለን። እና እህቴዋ አብሽር፣ አይዞሽ፣ በቃ አላህ ያአላህ ከወንጀል አስዳን፣ ያረቢ እርጋታን ስጠኝ፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ በዛሬ በድጋሚ ቪዲዮ ልሰራ ተገድጃለሁ። ማታ እንግዲህ ምንድነው የምታለቅሹ ስላልኳት ብዙዎቻችሁ በምክር በቁጣም መክራችሁኛል። እንግዲህ እኔ ቪዲዮ ላይ ያመጣኋት ለቅሶ ጨርሰን ተላቅሰን ነው አይደለ? ስለዚህ ያው ቪዲዮ ላይ ማልቀስ እንደሌለባት ነግሬያት ምናምን ነበር የገባ ነው። ያው ወሬው ሲወራ ያው ታውቃላችሁ፣ ያው የአባት ሀዘን እያደር ነው። አሁን ሳይሆን በቃ እያደር እያደር ሁሌ ነው እንትን የሚለውና ያን ነገር ያው ጨርሰናል። የኔ ቆንጆ ብለህ አባብል እንጂ አባብላት ከጎን ሆናት ብላችሁኛል። የኔ ቆንጆ ሁሌ ነው ማባብልሽ። እንዴት እንደማባብልሽ ሹሩሩ ነው የምልሽ። እንደዚህ እንዳምትይ ቁጭ አድርጌ እንዳምትይ ሹሩሩ ሹሩሩ ብዬ ማለት ነው። እና አብሽሩ። ለዛ እንግዲህ እኛ ሴት ልጆች አለኝ፣ እናት አለኝ፣ እህት ያለኝ ሰው ነኝ። እሷን አላስከፋትም ብዬ አስባለሁ። እንግዲህ ያው አብሮ ያለ ሰው ሊጋጭ ይችላል። ያው እግርና እግር ይጋጭ የለ አብሮ ያለ ሰው ያው ተቻችሎ ነው እንጂ ብዙ ግጭቶች ናቸው ያሉት። አላህ የሚያመጣውን አላቅም እንጂ እንደዛ ብያለሁ። እንግዲህ አስቤያለሁ እሷን ላለማስከፋት እንደ አባትም እንደ ባል ሆኜ ልንከባከባት ቃል ገብቻለሁ። አደራ ተሰጥታኛለች፣ አደራ ናት። ልክ አሁን ወሩን ጨርሰን ስንመጣ ወደዚህ ራሱ እንደዛ ነው ያሉኝ እዛ ዘመዶች ሁሉም። አደራ ጥለንህብሃል እንዳታስከፋት። እንግዲህ የቲም ናት እሷ፣ ምንም ነገር ብትሆን ራስህ ፍረድ፣ ራስህ ምን በላሉ ቀጥቅጣት ነው ያለኝ። እና ራስህ ሽማግሌ አድርግህ ተብያለሁ። ሽማግሌ ማለት አሳቢ ይሁን ለማለት ነው የፈለጉት። ገብቶኛል እላችኋለሁ። እና አናግራቸው። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እየተበረታታሁ ነው፣ ምንም አልልም፣ ደህና ነኝ። ያው በቃ ብትበራቱም ያው የአባት ነገር ትዝ ይላል አንዳንድ ጊዜ እና ምንም ቢሆን አትረሱትም እና ለዛ ነው እንጂ ኢንሻአላህ እንግዲህ አላለቅስም። እንባም ለሱ ጥሩ አይደለም። ካሁን በኋላ አንዴ አፈር ከለበሰ በኋላ ለሞተ ሰው እንባ ጥሩ አይደለም፣ ሰደቃ ብቻ ነው። ግን አስችለንም እኛ ሰው ነንና አንችልም። በቃ ትዝ ሲለን ምናምን ብዙ ነገር፣ አባት ደግሞ ለብዙ ነገር መከታ ስለሆነ ብዙ ነገር ላይ እንትን ሯጭ ነው አባት ለልጁ ለሁሉም ነገር። ልጄ ማን ነው የነካት ልጄን ብሎ የሚሮጠው አባት ነው። ሌላ ማንም ሰው የሚሮጥ የለም በአሁን ሰዓትም ቢሆን ማንም። ዘመድም እንደ አባት አይደለም ማለት ነው፣ ቤተሰብም እንደ አባት አይደለም። ሩጦ የሚቀድመው አባት ነው። ግን ፈጣሪ ደግሞ ከወሰደው ምንም ማድረግ አንችልም። እኛም ተከትለን መሄድ ስላለብን ወደዛ ነው የምንሄደው። ሀጅነን እንሻላ። እኔም እየተበረታታሁ ነው። አንዲት እህቴ ደግሞ እንደው ያንችን አባት ሳለቅስ የኔም አባት ሄደብኝ ብላለይ በኮሜንት። አይዞሽ እህቴ ዋኔ፣ እንኳን በሀገሬ ላይ ሁኛ አባቴን ቀብር ያለው እህቴም ደግሞ አለች እዛ ሁና ያልቀበረችው ማለት ነው።
እና ብዙዎቻችን አባታችንን ላንቀብር እንችላለን። እና እህቴዋ አብሽር፣ አይዞሽ፣ በቃ አላህ ይገድፍሽ፣ አላህ ይሶብርሽ እላለሁኝ። ለምን በቃ እንደዛ ብለሽ ስጽፊልኝ እኔ በሰው ሀገር ሁኜ አሰብኩት የአባቴ ሞት ምኑን ምሳሌ ሞቱን ብቻ ስሰማ፣ አንቺ በሰው ሀገር ሁነሽ በጣም ከባድ ነው። አይዞሽ፣ አላህ ያጠንክርሽ፣ እነሱንም ደግሞ የጀነት ይበላቸው። አይዞሽ እህቴዋ፣ በሰው ሀገር ሁነሽ ደግሞ እኔ እንኳን በሀገሬ ላይ ነኝ፣ ችግር የለውም። ሀገር ላይ ሆናችሁ ቤተሰብ አለ፣ ባል አለ፣ ልጅም ሁሉ ነገር ትንሽ ሰብር ይሰጣችኋል። ግን በሰው ሀገር ሁነሽ በጣም ከባድ ነው። ምንም ማድረግ አይቻልም። እሱ ከፈጣሪ የመጣ ስለሆነ አይዞሽ። በሰው ሀገር ሁነሽ ደግሞ አትዘኒ። አንቺ ሰው ሀገር ላይ አንድ ነገር ብትሆኒ ከአባትሽ የበለጥ ነው ደግሞ የምትጎጁ እና አብሽሪ ይልልሽ ነው እህቴዋ። አይዞሽ። እሺ እንግዲህ ማታ ኧረ ብዙ ተቆጥተዋል። ምን እየሆንሽ ነው ስላልኩሽ እንግዲህ እንደዛ ያልኩት ደጋግሜ እንዳላበዛባቸው እንጂ መጀመሪያም ካሜራ ሳትገባ በቃ ካሜራም ሳንገባም ሆነ ያኔ እንግዲህ ማበረታታት ከዚህ ነው የሚጀምረው። ዝም ብላ እሷ እንደዚህ አይነት ነገር እያሰበች ዝም ብላ ስትጨናነቅ ስታለቅስ ምናምን ማለት ነው እየተቆጣሁ ነው። በቃ ይሄ ነገር እኮ አልፏል፣ በቃ እሱ ላይም ማልቀስ አያስፈልግም። እንግዲህ ሰደቃ ማወጣን ያንኛውን ሀገር ለነሱ ያብጅላቸው እንጂ ዝም ብለሽ አሁን አሁን ለቅሶ ምንም አያደርግልሽም ብዬ እንደ ቁጣም እንደ ምክርም እያደረጋችሁ ነው እንግዲህ ሰው የምታባብሉት፣ ያን ነገር እንዳይደግሙት ምናምን እያደረጋችሁ ታበረታታላችሁ ማለት ነው። ስለዚህ ምን እየሆንሽ ነው ያምሻል እንዲህ ያልኳት በቃ ለምን እንደዚህ አይነት ነገር አሁን መጣባት ለማለት ፈልጌ ነው እንጂ ያኔ ማስታለቅስ ካሜራውን ብታዩት ተውት፣ ዩቱብ ራሱ ዘግቶ ያባርናል ማለት ነው ለቅሶ ቢታይ ማለት ነው። እና ሁሉም ነገር እንትን ለማለት ነው እንደዛ ያልኳት እንጂ ሌላ ነገር አስቤ አይደለም። እንግዲህ እንክብካቤው ይቀጥላል። ውይ ተከብርሽ እኮ አሁን ሰው ግን ማለት ነው ክብር ጨመር ቢንከባከብ እንደፈለገ ይሁን እንደ አባትን የሚተካል ነው። ኧረ እባክሽ እኔ እኮ ተካሉ አላልኩም፣ ግን እከባከባለሁ እንደ አባትም እንደ ባልም ሆኜ ነው ያልኩት። እሱማ እንግዲህ ግዴታ ነው። አባትማ እንዴት ነው የምሆነው? እኔ አባት ማለት እኮ የወለደሽ ማለት ነው። አባትና እናትን ማንም አይተካም፣ ማንም አይተካም እንዴ። ምንድነው ያለው አንድ አዝማሪ አልሰማችሁም? የእናት ሁለተኛ በኖራት ነው አለ ተረቱን ከጨረሰ በኋላ ማለት ነው። እና እናትና አባት ሁለተኛ ቢኖራቸው ያስብላልና እነሱ ከባድ ናቸው፣ ማንም አይተካቸውም። ደግሞ በቁም ነበረ መንከባከብ፣ ተንከባክበሽዋል። እንግዲህ አላህ ይጨምርልሽ ነው፣ እነሱንም የጀነት ያድርጋቸው። በሱ አማካኝነት ደግሞ ሰሞኑን ወደ ሌላ መስጂድ ባለፈው ሌላ መስጂድ እህቶች የሰበሰቡትን ቁርአን ነው ወስጃለሁ። አሁን ደግሞ ለነሱ ቁርአን ሌላ ቦታ በራሴ ብር የተገዛ ለነሱ ሰደቃ እሰጣለሁ ማለት ነው። አንድ መስጊድ አሁን እንደዚህ ቁርአን የሌለባቸው ቦታ ተጠቁሚያለሁ እና በጣም ደስ ይለኛል። በነገራችን ላይ የቁርአን ስጦታ ስሰጥ ከምንም በላይ ምን እንደምላችሁ አላቅም፣ ያለ ደስታ ማለት ነው። እንደዚህ ሩቅ ሩቅ አገርም እየሄድኩኝ ቁርአን የሌለበት ብዙ ማቲዎች ያሉበት በመቶ በሶስት መቶ ሁለት መቶ የሚቆጠሩበት ቦታ ሄጄ ቁርአን ሳድል እኔ ውስጣችሁ ምን አይነት ደስታ በቃ መልካም ስራን ስሰሩ በጣም ይሰማችኋል፣ ጥሩ እንቅልፍ ተኛላችሁ። እና ብዙ ልጆች ቁርአን ብር አሁንም እየሰበሰባችሁ ነው። ኢንሻአላህ ይቀጥላል ቁርአን ማከፋፈል። ኢንሻአላህ በጣም ከይር ስራ ያገኘሁት እሱም ብቻ ነው እስካሁን። ምክንያቱም እርዳታ ለሰው ማርጌ ምንም አርጌ የእርዳታ ቪዲዮ አቁም ያለው ሰው አያመሰግንም። የምሬ ነው የምላችሁ። ለብዙ ሰው ብር ሰብስበናል፣ ብዙ ሰው አሳክመናል። ግን መጨራረሻ ላይ በግሩፕ መጣላት ወይ ደግሞ እነዛ ቪዲዮ ስሩልን ያሉ ግለሰብ ጋር መጣላት ነው። በጣም ይገርመኛል የሀገራችን እንትንና ሌላ ነገር ደበለቅን። ለዚህ ነበር ዛሬ የመጣ ነው እና በእናንተ መሰረትም በፈጣሪም እንግዲህ አዋን የመንከባከብ ግዴታ አለብኝ። እምቢ ካለች እንደዚህ እንዳሸንጉልት ይኸው እንደዚህ ነው የማደርግሽ። አምቲ ይኸው ይኸው አይሻት አለቀሰች። ውይ አገላግያት ምንጭሽን
አታለቅሽ። እና ምት ዛሬ ስልኳን እያየች ነው እዛ ደስ ብሏት። እላቸው ነው ይመቻችሁ።